ሰላም እንዴት ናችሁ? ሲስማክ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምናየው እንዴት የVIP ቲፖችን በነጻ ማግኘት እንደምትችሉ ነው። ኤም ደሞ ቤቲንግን በቀላሉ ለመብላት ያስችላችኋል። እንደምታውቁት ኢትዮጵያ ውስጥ የተለያዩ ቴሌግራም ቻናል በመከፈት VIP ቲፖችን በክፍያ እንደሚሰጡ ታቃላችሁ። እነዚህን VIP ቲፖች ግን በብዛት የሚያገኙት በእንደዚህ አይነት ወይ ነው። ስለዚህ እናንተ በክፍያ እነዚህን ከመታገኙ እንደዚህ በVIP ክፍያ የሚሰጡ የውጭ አፖችን ክራክ በማድረግ እንዴት በነጻ ማግኘት እንደምንችል ነው። አብራችሁን ቆዩ። እሺ ወደ ፕሌይ ስቶር እንሄዳለን። ከዛ በኋላ አናሊሲስ ቤቲንግ ቲፕስ ብለን እንሰርቻለን። ከዛ ይሄን ካገኘን በኋላ ኢንስታል ነው የምናደርገው። ሌላም የቤቲንግ አፕ ካገኛችሁ እሱንም ቼክ ማድረግ ትችላላችሁ። ማለትም ለምሳሌ ቤስት ቶፕ 5 VIP ቲፕስ ምናምን ብላችሁ ሰርቻችሁ ጉግል ላይ ያሉትን አፖች ካገኛችሁ በኋላ ኢንስታል ማድረግ ትችላላችሁ። እኔ ለጊዜው ይሄኛውን አሪፍ ስለሆነ ሬቲንጉ እንደምታዩት 4.9 ስለሆነ እና ብዙ ሰዎች አሪፍ ነው ስላሉት ይሄኛውን ልሞክርላችሁ። እናንተ ግን አሰራሩ ደሴም ወይ ነው ይሄንም አፕ መጠቀም ትችላላችሁ። ሌላም አፕ እኔ ክራክ እንዴት አድርጋችሁ VIPዎችን በነፃ ማግኘት እንደምችሉ ነው ማሳያችሁ በዚህ ቪዲዮ። ኢንስታል ታደረጉታላችሁ። ኢንስታል ካረጋችሁ በኋላ አከፍቱትም። ሌላ አንድ አፕ ያስፈልገናል። አንዳንዶቻችሁ ልታውቁት ትችላላችሁ ይህን አፕ ብያስባለው። ክራክ ለማድረግ ነው የሚጠቅመን። ክራክ ማለት ምንድን ነው? የእነሱን አልጎሪዝም በመስበር በፔመንት የሚከፈለውን በነፃ ማግኘት እንደማለት ነው። ይህንን ሌላ ጊዜም በሰፊው ያሳያችኋለሁ ማለት ነው። ለዚህ የሚያስፈልገን ላኪ ፓቸር የሚባል አፕ ነው። ይህ ላኪ ፓቸር ኤፒኬውን እንደተለመደው ቴሌግራም ቻናል ላይ ያስቀምጥላችኋለሁ። የቴሌግራም ቻናል ሊንክ ደግሞ ያው ዲስክሪፕሽን ላይ አለ። ቴክ ዊዝ ሲስማክ ማለት ነው። ላኪ ፓቸርን ኢንስታል ካረጋችሁ በኋላ ከቴሌግራሜ ላይ ተከፍቱታላችሁ። ከዛ በኋላ ኢንስታል ኦፍ አፕ ኢንስታል ያረጋችሁትን ያመጣላችኋል። እኛ ግን አሁን የፈለግነው አናሊሲስ ቤት የሚባለውን ነው። ስለዚህ እሱን ክሊክ ታረጋላችሁ። ከዛ በኋላ ከአማራጮች ውስጥ ሜኒዩ ፓሽስ የሚለውን ትነካላችሁ። ከዛ ክሬት ሞዲፋይድ ኤፒኬ ትሉታላችሁ። ከዛ በኋላ አራተኛ ላይ ያለውን ነው የምትነኩት። ኤፒኬ ሪቢውልድ ፎር ኢንአፕ ኤንድ ኤልቪኤል ኢሙሌሽን የሚለው እሱን ከነካችሁ በኋላ የመጀመሪያውን እንደዚህ ላኪ ፓቸር አፕዴት የሚል ከመጣ ያው ኖ ትሉታላችሁ። ከዛ በኋላ ሰፖርት ፓች ፎር ኤልቪኤል ኢሙሌሽን ትሉታላችሁ። ከዛ በኋላ እንዲሁም ደግሞ እታች ያለውን አፕዴት የሚለውን ከፈለጋችሁ ትንክታላችሁ። ያለብዛ መተውም ትችላላችሁ። ማለትም ላኪ ፓቸራችሁን አፕዴት ብታደረጉ እንዲሰራላችሁ ማለት ነው። ከዛ ሪቢውልድ አፕ የሚለውን ክሊክ ታደርጋላችሁ። ይሄው እዚህ ጋር ቅድም የነካሁትን ነው የሚያሳየኝ። ዘ ሪቢውልት አፕሊኬሽን ዊል ኦንሊ ወርክ ዊዝ ዘ ላኪ ፓቸር ኢንስታልድ ኦን ዲስ ዲቫይስ ነው የሚለው ማለት ነው። ስለዚህ ይህን ፕሮሰስ ትጠብቃላችሁ። አንድ 6 ስቴፕ አለው እዚሁ ላይ ራሱ ፕሮሰስ ያደርጋል። እናንተ ምንም የምታደርጉት ነገር የለም። ልክ ይህን ፕሮሰስ ሲጨርስ ቀጣዩን ስቴፕ እንሄዳለን ማለት ነው። እንደምታዩት ይኸው 6ኛው ስቴፕ ላይ ጨርሷል። የመጨረሻው ስቴፕ ማለት ነው። ልክ እንደዚህ ከጨረሰ በኋላ ይህንን ማየት አለባችሁ። ፓች ፓተርን ኤን1 ሰክሲድድ እያለ እስከ ኤን5 ድረስ ይሄዳል። አንድ ፌል ሊኖረው ይችላል፣ ችግር የለውም። ግን ሰክሲድ የሚሉ መምጣታቸውን ቼክ አድርጉ። ከዛ በኋላ አልጨረስንም ገና፣ ጎቱ ፋይል ትሉታላችሁ። ከዛ በኋላ ምንድ የምታደረጉት እዚህ ጋር ሪኢንስታል ነው የምታደረጉት። አፑን አንኢንስታል ያደርገውና ድጋሚ ኢንስታል ያደርገዋል ማለት ነው። የስ ትሉታላችሁ። ከዛ እዚህ ጋር ኦኬ ትሉታላችሁ። ከዛ ኢንስታል ትሉታላችሁ። አዲስ ክራክድ የሆነ ቨርዥን አናሊሲስ ቤት እየጫነ ነው ማለት ነው። ደን እንበለው። ከዛ በኋላ ላኪ ፓቸር እንዘጋዋለን። ከዛ በኋላ አናሊሲስ ቤት የሚለው ላይ እንሄድና እንከፍተዋለን። ከዛ ቪአይፒ ላይ እንሄዳለን። ከዛ ኤሊት የሚለውን ለምሳሌ ሁሉም አሉ፣ ሁሉንም ነው የምንገዛቸው። ኤሊት የሚለውን እንጫናለን። ኤሊት የሚለውን ስንጫ እንደዚህ ይመጣል። ኦልሬዲ ይኸው እንደምታዩት የቪአይፒ ሰብስክሪፕሽኑን በነፃ አገኘን ማለት ነው። ስለዚህ ያለምንም ክፍያ ይህንን አገኘ። እስቲ የኦልድ ቲፓቸውን ግን እኔ እነዚህ ቪአይፒ የሚሰጡ ጥሩ ናቸው ወይ የሚለውን ኦልድ ቲፕ የሚለውን እጫነዋለሁ። ከዛ እንደምታዩት አረንጓዴ የሚያደርግበት የበሉትን ነው። ስለዚህ እንደምታዩት በጣም አሪፍ ነው። ለምሳሌ እዚህ ጋር አንድ ተበልተዋል። ከሞላ ጎደል ግን አሪፍ ናቸው ማለት ነው። ስለዚህ ከመምረጣችሁ በፊት እያያችሁ ማለት ነው። ስፔሻል እንለዋለን። ከዚ ይሄ ያው የዛሬ የሰጡት ቲፕ ነው፣ ኦልድ ቲፕ ብለን ይህን ከመሄዳችን በፊት የኦልድ ፐርፎርማንሳቸው ምን እንደሚመስል እናያለን ማለት ነው። ያው እንደምታዩት እዚህ ጋር በላልተዋል ብዙ። ስለዚህ ኢንቼክ እያረጋችሁ መሄድ ነው ማለት ነው። ኮሬክት ስቶሪ ዴሊ ለምሳሌ ከአስር ፕላስ ኦድ የሚሰጡበትም አለ። እሱንም ቼክ ታደርጋላችሁ። እንደምታዩት በልተዋል። ለምሳሌ የትላንትም በልተዋል፣ 10+ ኦድ ነው ይሄ። ከትላንት በፊት ደግሞ ተበልተዋል። እንደዚህ እያላችሁ ቼክ ማድረግ ትችላላችሁ። 30 ኦድ የሚሰጡበት አለ። ቪአይፒው የዛሬ ሄውና የኤፕሪል 17 ማለት ነው። ኦልድ ቲፕ እያላችሁ ሁሉንም ማየት ትችላላችሁ፣ ፐርፎርም እንዴት እንደሚያደርጉ። ለምሳሌ 30 ኦድ ብዙ ጊዜ የሚበሉ ከሆነ ባትሄዱት ይመረጣል፣ ወይም በትንሽ ብር ብትሄዱት። ለምሳሌ ተበልተዋል እንደዚህ፣ እዚህ ጋም የበሉት አለ። እንዲህ እያላችሁ ሁሉንም ኮሬክት ስኮር፣ ሀፍታይም፣ አልትራ ጃክፖት እያላችሁ ሁሉንም ማድረግ ነው ማለት ነው።
ስለዚህ ቤቲንግ ከመበላት የምደኑበት አንድ ምርጥ ወይ ይሆናል ማለት ነው። እንዲሁም ክፍያ መከፍሉ ካላችሁ ለሌላ ቻናሎች በራሳችሁ እንደዚህ ኢንተርኔት ቤታችሁ ዋይፋይ ካለ እንደዚህ ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ከተመቻችሁ እንደተለመደው ላይክ ማድረግ እንዳትረሱ። ሌላ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ለቻናሌ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳይረሳ። ይመቻችሁ። በሌላ ቪዲዮ እስክንገናኝ ቻው።